አቆጣጠር ከ1850 እስከ 1918 ዓመተ ምህረት የኖሩ የሸዋው ንጉስ እና የኢትዮጵያ ንጉሰ ነገስት የነበሩ የዳግማዊ አጤ ምኒልክ ባለቤት ናቸው። በፖለቲካው በአመራሩ እና በልዩ ድጋፍ ብልሃቶቿን በመጠቀም ችሎታዋን ኃይሏን አጠናክራ ሀገሯን ከጠላት የጠበቀች የጠንካራ ተምሳሌት ነበረች። በኢትዮጵያ ጉዳይ ላይ ድርድር የማታውቅ ሀገሯን ለመጠበቅ ምንም ከማድረግ የማትመለስ ጀግኒትም ነበረች። ታዲያ ይቺ ሀገር ባለውለታ የኢትዮጵያ የቁርጥ ቀን ልጅ ከጠላት ባቀናችሁ ሀገር ላይ የእርሷ የሚሆን መሬት ለስሟ ማስታወሻ የሚሆን ሐውልት ማቆሚያ ቦታ ትታለች። ላለፉት 20 ዓመታት በሀገሯ ያጣችውን ክብር በሰሜን አሜሪካ በአርቲስት አለም ፀሐይ ወዳጄ መሪነት የጣይቱ የባህል ማዕከል አቋቁሞ ሲንቀሳቀሱ ቆይተዋል። በ2011 ዓ ም በአዲስ አበባ ከተማ አስተዳደር የቀድሞ ሀብተ ጊዮርጊስ ወልደ ሚካኤል መኖሪያ ቤት ተረክቦ የባህልና ትምህርት ማዕከል ለመስረት ዝግጅት አጠናቋል። የ117 የእድሜ ባለጸጋ የሆነው ይህ ታሪካዊ ቤት ቅርስነቱ እንደተጠበቀ የጥናትና የዲዛይን ስራውን ማጠናቀቁ ተሰምቷል። ማዕከሉ ለአገልግሎት ሲበቃ የኪነ ጥበብ ባለሙያዎች ምርምር የሚያደርጉበት፣ የስነ ጥበብ ፍላጎት ያላቸው የሚሰለጥኑበት፣ የኢትዮጵያን ባህልና ቋንቋ ከትውልድ ወደ ትውልድ የሚሸጋገርበት፣ በይበልጥ በበርካታ ቱሪስቶች የሚጎበኝ እንደሚሆን ተስፋ ተጥሎበት ነበረ። ጣይቱ አሁን ለእርሳቸው ይመጥናል ባይባልም አሻራቸውን ያሳረፈበት ኢትዮጵያ ላይ አንድ እርምጃ በሚመስል መልኩ እንድናስታውሳቸው የሚያስችለን ማዕከል በመገንባቱ ይበል የሚያሰኝ ተግባር ነው።